ምንም ይሁን የሰው ንብረት ከመበላ የሰው ሀቅ ከመበላ በላቤ ጠበርኩትን ብበላ ይጣፍጠኛል ይላል። ብዙ ሰዎች እና የሰው ልጅ ውበት ያለው ልክ በደስታ ውስጥ እንዳለው ሁሉ በሀዘን ውስጥ ማለፍ ነው። ብዙ ጊዜ ደህና ናችሁ ስንባል ደህና ነን ምናምን እንላለን፣ ግን ውስጣችን ሰው ቀርቦ ቢጠይቀን በጣም ብዙ የምናወራው ነገር ይኖረናል። እና የሆነ ነገር ማድረግ እያለብኝ ሼም ይዞኝ ያቆምኳቸውን ጊዜያቶች ሳስብ፣ የሆነ ነገር መናገር እያለብኝ አፍሬ ያልተናገርኩባቸውን ጊዜያቶች ሳስብ፣ የሆነ ቦታ መሄድ እያለብኝ አፍሬ ምን ይሉኛል ብዬ ያልሄድኩባቸውን ጊዜያቶች ሳስብ፣ ምን ያህል ህይወቴን እንደጎዳው ምን ያህል ህይወቴን ኢምፓክት እንዳደረገው አስባለሁ። የጋለም ብረት በያሹ ጊዜ መጠን ነው እየጎዳሽ እጅሽን እያበላሸው እንዳይሰራ እያደረገው ይመጣው። አንዳንድ ሰዎች በህይወታችን ልክ እንደዛ እንደ ጋለ ብረት ናቸው። ወይ አይጠቅሙን ወይ ደግሞ የሆነ ነገር ተቀምጠውም ጉዳታቸውን አይቀንሱ፣ ልክ እንደ ጋለ ብረት እጃችንን እያቃጠሉ እያንዳንዱ ሰዓት፣ እያንዳንዱ ቀን፣ እያንዳንዱ ሁኔታ ቀስ በቀስ እየሰበረን ቀስ በቀስ ከማንነታችን እያጎደለን ነው የሚመጣው። አሁን ብዙ ጊዜ ሰውነት አንሶብን እሷ ምድራት ምናምን ሲባል ሰው ከመሆን አይጀምርም። የሰው ማንነቱ ሌላ ነገር እንሰጠዋለን። ማዘን መቻላችን የደስታን ጥግ እንድናጣጥም ያደርገናል። ሀዘን በሌለበት ደስታ ምን እንደሆነ አንደርስታንድ እንዳናደርገው። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ ተያይዞ እንደሚደረግ እናውቃለን ይላል። የሞሉልሽ የደሉልሽ ቀናቶች ማለት አይደለም። ነገር ሁሉ ካለ ጠቅልሎታል። ደስታሽም፣ ሀዘንሽም፣ ኪሳራሽም፣ ትርፍሽም፣ በህይወትሽ የሚሆኑ ነገሮች በሙሉ ተጠቅልለው ለበጎ እንዲደረጉ እናውቃለን ይላል። እንዴት ናችሁ? ከኖርኩት ከአራት ወር የሲዝን ብሬክ በኋላ ተመልሰናል እና ኢንተርቪው የማረግላችሁ ራሱን የፖድካስቱ ባለቤት ነው። እንኳን ደህና መጣህ። እንኳን ደህና ቆየሽ። እንዴት ነው በእኔ ቦታ መቀመጥ? ጥሩ ነው ስሜቱ። እንኳን አንቺን በሰላም ተቀላቀልሽን። ዛሬ እንግዲህ ከእናንተም የመጡ ጥያቄዎች እኔም ደግሞ ፐርሰናሊ ከማውቀው ነገር ለእናንተ ቢነግራችሁ ያስተምራል፣ ይጠቅማል ብለን የምናስባቸውን ነገሮች እንነጋገራለን። አብራችሁን ቆዩ። ፖድካስት ከሰራን አራት ወር ሆነን፣ አንተ ደግሞ በግል ለሁለት ወር አካባቢ ድረስ ከሶሻል ሚዲያ ሙሉ ለሙሉ ጠፍተህ እረፍት እየወሰድክ ነበር። እረፍት እንዴት ነበር? በጣም አሪፍ ነበር። ደግሞ በጣም አስፈላጊ ነው። በዚህ ጊዜ እንደ ወጣት በዚህ ጊዜ እንደሚኖር እንደ አንድ በህይወት እንዳለ ሰው በጣም የተለመደ ነገር ሶሻል ሚዲያ ላይ ራሳችንን እናጠዋለን። የሆነ ጊዜ በጣም በማናውቀው ሁኔታ ራሳችንን እዛ ውስጥ በቃ ይሄ ያላ ሰምጥን እናገኘው እና ትክክለኛው ሀሳባችን የቱ ነው፣ የቱ ነው የምንፈልገው፣ የቱ ነው የምንወደው፣ የቱ ነው የምንጠላው የሚለውን ነገር አናቅም። በሰዎች ኢንፍሉዌንስ ነው የምንመራው እና የሆነ ጊዜ ራስሽን ታውቂያለሽ። እንደ ሶሻል ሚዲያ ላይ እንደሚሰራ ሰው ደግሞ የብዙ ሰው ኃላፊነት ስላለብን አንዳንድ ጊዜ ቆመ ብለን ምን ጋ እንዳለን አስተሳሰባችንን ምን ጋ እንዳለ አይምሯችንን ማወቅ አለብን እና አይ ቲንክ ለእኔ በጣም ጠቅሞኛል። በስራ ላይ ብቻ ሳይሆን በግል ብዙ ነገሮች እንዲጠፉብኝ አድርገው ነበር። አይ ቲንክ ይህን ነገር ሁሉም ሰው ሼር ያደርገኛል ብዬ አስባለሁ። ሶሻል ሚዲያ ከብዙ ነገር ነው የሚያጠፋን፣ ከብዙ ሀሳባችን ነው የሚያጠፋን እና ለእኔ በጣም በጣም አስፈላጊ ነበር። በጣም ደግሞ ጠቅመኛል። አይ ቲንክ ሞክሩት እናንተም የተወሰነ ጊዜ ከሶሻል ሚዲያ ጥፉና እኔ በጣም ነው የምመክረው። አንድ ሶስት ወር አራት ወር የሚሰራ ሶሻል ሚዲያ ላይ የሚሰራም ሰው እንደገና ደግሞ ማትሰሩም ከሆነ ትንሽ ዲቶክስ ማድረግ አሪፍ ነው። ማጽዳት ውስጥ እንደውም አብዛኛው የማይሰራ ሰው ኮንተንት ክሪኤተር ያልሆነ ሰው በቃ አፕሊኬሽኑን አጥፍቶ ከዛ ነገር ትንሽ ራቅ ብሎ መቆየት በጣም ይከብደዋል። አንተ ደግሞ ፉል ታይም ኮንተንት ክሪኤተር ነክ፣ ያንን ትተክ እዛ ጋር ለራስ ጊዜ መውሰድ ቀላል ነገር አይደለም። ውይ በጣም በጣም ምክንያቱም እዚህ ላይ ስለሆነ እኔ የምሰራው ብዙ አብዛኛው ገቢ ያለው እዚህ አካባቢ ነው። እንደምታውቂው እዚህ ላይ ዩቲዩብ ላይ ብቻ አይደለም የምሰራው፣ ቲክቶክ ብዙ ቲክቶክሽ ማኔጅ አደርጋለሁ እና ሁሉንም ነው ያቆምኩት። ሶሻል ሚዲያ ሲባል ሁሉንም ነው ያቆምኩት እና በብዙ ነገር ቻሌንጂንግ ነበር፣ ግን ደግሞ በጣም ወርዝ ያደርጋል። ምክንያቱም እኔን መልስ አግኝቼዋለሁ እና ሁላችሁ ሞክሩት በድጋሚ። ቅድም እንዴት ነህ ብዬ ጠይቄህ ነበረ፣ የምር እንዴት ነህ? ያ ደህና ነኝ፣ በደንብ ደህና ነኝ። ከጥቂት ጊዜ በፊት ይህንን ጠይቀሽኝ ቢሆን ኖሮ ምናልባት እምባዬ ሊመጣ ይችል ነበር፣ ግን አሁን በደንብ ደህና ነኝ። አንዳንድ ጊዜ ምክንያት አያስፈልግም። የሰው ልጅ የሆነ ነገር ውስጥ ሊገባ ምክንያት አያስፈልግም። በብዙ ነገር ውስጥ ስትረስ እናደርግና ራሳችንን እናጠዋለን። ያ ደግሞ ከምንም በላይ ራስን የሚያሳምመው ነገር ራስን ማጣት ነው። በጣም የሚያመው ምክንያቱም ሰዎች የሚያውቁሽ፣ ሰዎች የወደዱሽ፣ አንቺ እንኳን ሞራል የሚሰማሽ የሆነ ኮንፊደንስ የሚሰማሽ ራስሽን ስለምታውቂው ወር ደግሞ በዛ ማንነትሽ ነው እና የሆነ ጊዜ ያንን ስሜት ያንን ራስሽን ስታጩ ብዙ
የስሜት መፈራረቆች በራስሽ ላይ ሊመጡ ይችላሉና አይ ቲንክ የሆነ ታይም እንደዛ ሆኜ ነበር። ሶሻል ሚዲያ በጣም ኢምፓክት አድርጎኛል፣ በጣም ኢንፍሉዌንስ አድርጎኛል ነበር። ብዙ ሰው ራሱን ቆም ብሎ ቢያይ ምን ያህል ኢንፍሉዌንስ ሆኖ እንደሆነ ያየዋል። ለሰዎች ደስተኛ መምሰል ከዛ በኋላ ደግሞ ደስተኛ ለመሆን በግል በጣም ብዙ ሰዎች ጋር የተለመደ ነው። እኔም ጋር ነበርና አሁን ላይ በደንብ ደህና ነኝ፣ እግዚአብሔር ይመስገን። እንዳልከው ነው። ብዙ ጊዜ ደህና ናችሁ ስንባል ደህና ነን ምናምን እንላለን፣ ግን ውስጣችን ሰው ቀርቦ ቢጠይቀን በጣም ብዙ የምናወራው ነገር ይኖረናል። እና እስቲ የመጨረሻ ጊዜ ሙሉ ሰላም ተሰምቶኛል ብለህ የምታስታውሰው ጊዜ አለ አይደል? በቃ ደህና ሆነህ ደህና ነኝ ያልክበት ጊዜ መቼ ነው? የጸለይኩባቸው ቀናቶች በሙሉ ሙሉ ሰላም የሚሰሙኝ ጊዜያቶች ነበሩ። ምን መሰለሽ፣ እረፍት ስትሳርፊ የምትፈልጊያቸው ነገሮች ሁሉ በምትፈልጊያቸው መልኩ ሲሄዱ የተወሰነ ሰላም የተወሰነ እረፍት ሊሰማ ይችላል፣ ከሆነ ነገር ተረጋግተሽ ምናምን እና እኔ ፍጹም ሙላት አለ ፍጹም የሆነ እረፍት ተሰምቶኝ ለመጨረሻ ጊዜ የማውቀው ላስት ታይም የጸለይኩበት ታይም ተንበርክኬ ብቻዬን which is last night እና ሁሉም በቃ የተንበርከኩባቸው ጊዜያቶች ለኔ በፍጹም እንዴ ነው ሰላም በደንብ እስከመጨረሻው የተሰሙኝ ጊዜያቶች እነሱ ናቸው። ላስት ታይም ደግሞ ካልሽኝ ትላንት ማታ ግን አሁንም ቢሆን ሰላም ይሰማኛል። ይሄን ኤክስፒሪንስ ማታቁ ሰዎች ሞክሩት። ብዙ ሰው ያውቃል፣ ምክንያቱም ኢትዮጵያዊ ስለሆነን ብዙ ሰው የሃይማኖት ሰው ነው። ሁሉም ሰው ይጸልያል ብዬ አምናለሁ። ግን ደግሞ እንደ ሰላም ማግኛ ሩቲን ሰላም ማግኛ መንገድ አድርጋችሁ ብትሞክሩት ባይኒ ካዝ ላይክ እኔ እንደዛ ስለተሰማኝ ላስት ናይት በጣም በቅርቡ ማለት ስለ ሰላም ካወራን አይቀር ብዙ ጊዜ ውስጣችን ያስቀመጥናቸው ከልጅነታችን የመጡ ትራማዎች በጣም ብዙ የሚጎዱ ነገሮች አሉና ሳናቃቸው ሰላማችንን ይወስዱብናል፣ መረጋጋታችንን ይወስዱብናልና አንተ በጣም ውስጥህን የጎዳክ ቀድሜ ደግሞ አውቄው ቢሆን ኖሮ በቃ በጣም ብዙ ነገር አስተካክላለሁ ብለህ የምታስበው ለረጅም ጊዜ ግን ሳታውቀው ውስጥ ተቀምጦ የጎዳክ የነበረ ነገር ካለ ንገረን እስቲ። በጣም ትልቅ ነገር ነው አድሚት ማደርገው ይሄን ጥያቄ ከጠየቅሽ። በእርግጥ ከዚህ በፊት ድፍረቱ አልነበረኝም ይሄን ነገር ለማመን፣ ምክንያቱም እኔ እንኳን አይምሮ ውስጥ አምኜ አልተቀበልኩትም ነበረ። ግን በጣም ረጅም ጊዜ ሲጎዳኝ ቆየ። በጣም በቅርቡ ነው እኔ ራሴ አንደርስታንድ ያደረኩት ለሰው ለታይታ መኖር በጣም ብዙዎቻችን እንደ ካልቸርም እንደ አኗኗራችንም ለታይታ ነው የምንኖረው። አሁን ለምሳሌ ልብስ ስናጥብ አይተሽ ከሆነ ልብስ አጥበን የምናሰጠው በውስጡ ገልብጠን ነው። እና ለምንድን ነው ሲባል ያኛው ፓርት እንዳይቆሽሽና ሰው እንዳያየው ነው። እና ግን እኛ ሰውነታችንን የሚነካውን ነገር ነው ለውጭ ኤክስፖዝ የምናደርገው። እና ለታይታ መኖር በጣም ከትንሽ ነገር ይነሳል። በጣም በትልቁ ምናምን አይደለም። ምናምን ለምሳሌ በአካባቢ ብዙ ሰርክል የለኝም እንደምታውቂው፣ በጣም ብዙ ሰው ውስጥ ምናምን እንትናለን ምናልባት ለስራ ካልሆነ በስተቀር። ግን ስቲል እኔ እንኳን በዛ ውስጥ እጠቃለሁ። ይሉኝታ አለ አይደለ? እንትና እኔን አይቶኝ እንዴት ነው የሚገምተኝ? እንትና ስፔሻሊ ወደ ቲክቶክ ስትመጪ፣ ሶሻል ሚዲያ ላይ ስትመጪ በጣም ታይታ በጣም ማተር ያደርጋል። እና ያ ነገር እድሜ ልኬን ብዙ ነገር ከብዙ ነገር አግድሎኛል ብዬ አምናለሁ። እና በጣም በቅርቡ አንደርስታንድ ያደረግኩን ነገር የሚያይሽ ነገር ሰዎች የሚሉት ነገር ምንም ማተር አያደርግም። ሰዎች ለእኔ ስለ እኔ የሚያስቡት ነገር አያስገርምም፣ ግን በሰዎች ሁሉ ዘንድ የተለያየ ቅርጽ ነው ያለን። እኔ አሁን ለአንቺ ጋር ደግ ልሆን እችላለሁ፣ እንትና ጋር በጣም መጥፎ ሰው ልሆን እችላለሁ፣ እንትና ጋር በጣም ሞኝ ልሆን እችላለሁ፣ እንትና ጋር በጣም ቆቅ ልሆን እችላለሁ። በጣም በሚያስገርም ሁኔታ ሁሉም ሰው ማይንድ ውስጥ የተለያየ እኛ ነው ያለ ነው። ለእኛ ማተር ሊያደርግ የሚችለው እኛ ራሳችን እንዴት ነው የምናየው የሚለው ነው። እና ይሄ ነገር እኔ በጣም ጎር ስለጎዳኝ ስለማውቀው ነው ሰዎች ሁሉ ፊት ፐርፌክት ሆኖ ለመገኘት በገንዘብ ለሚያስቡ ሰዎች በደንብ ገንዘብ አለኝ ብዬ ራሴን ፕሩቭ ለማድረግ ስሞክር፣ በመልክ ለሚያስቡ ሰዎች ኦኬ መልክ አለኝ ብዬ ፀጉሬን አስተካክዬ ምናምን የሄድኩባቸው ለራሴ እንዲሰማኝ ሳይሆን ለሰዎች ፊት ተቀባይነት ለማግኘት የሄድኩባቸው ነገሮች በጣም በብዙ ጎድተውኛል። እና ለሰዎች የምናደርጋቸው
ከራሳችን አልፎ እኔ ይገባኛል ብዬ ሳይሆን ሰዎች እንዲያስቡኝ ብዬ ማደርጋቸው ነገሮች በሙሉ ከስራ ሲያስተጓጉሉኝ የሆነ ነገር ማድረግ ያለብኝ ሼም ይዞኝ ያቆምኳቸውን ጊዜያቶች ሳስብ የሆነ ነገር መናገር ያለብኝ አፍሬ ያልተናገርኩባቸውን ጊዜያቶች ሳስብ የሆነ ቦታ መሄድ ያለብኝ አፍሬ ምን ይሉኛል ብዬ ያልሄድኩባቸውን ጊዜያቶች ሳስብ ምን ያህል ህይወቴን እንደጎዳው ምን ያህል ህይወቴን ኢምፓክት እንዳደረገው አስባለሁ። እና በርግጥ እኮ አቋለው ለሰው ምንም ግን ይሄ አላ እንደ ሲስተም ሆኖ ውስጥ ያልገባም ነበርና የሆነ ጊዜ ቆም ብዬ ራሴን ሳየው በጣም ሲጎዳኝ ተመለከትኩት። ከብዙ መሄድ ካለብኝ ብዙ መጓዝ ካለብኝ ነገር ወደ ኋላ ሲጎተተኝ ተረዳሁትና አይ ቲንክ ይሄን ነገር እኔ በህይወቴ በማቆሜ ብዙ ነገር ነው የቀየርኩት በጣም ብዙ ነገር ነው የቀየርኩት። እንደገና ለመጀመር ድፍረት አገኘው ምክንያቱም ኦኬ ሳሚን እዛ ጋር የሚያዩ ሰዎች እዚህ ጋር ሳይውት ሼም ስለሚይዘኝ ዝቅ ብሎ መታየት በጣም ስለሚከብደኝ ሁሉ ግዜ ተከክል ባይሆንም እዛው ከፍታ ላይ ለመቀመጥ መወሰን አለ አይደል ይሄ የማይ እንደው የተሰበረን ነገር በአሁን የተሰበረን ወንበር በማስተሽ አታጣብቁ አይደል ምናልባት ቆሞ ልታዩት ይችላል ስትቀመጥበት ግን ይጠለሻል። አረለ የኔ ህይወት እንደዛ ነበር ሰዎች ፊት ትክክል ሆኜ ለመታየት በማይሆኑ ነገሮች ራሴን እየጠገምኩ ለማቆም በጣም ረጅም ጊዜ ስለመከርኩ ያላ ትንሽ ነገር የሚጥለው ሰው ሆኜ ነበርና ምክንያቱም ለኔ ማተር የሚያደርግ የነበረው ለሰዎች እይታ ምን እንዴት ነው የሚያየው እኔ እንዴት ነኝ ሳይሆን ሰዎች እንዴት ነው የሚያዩት የሚለው ነገር ነበርና የሆነ ጊዜ ስታርት ከመጀመሪያው ከባዶ ስታርት ለማድረግ ስወስን ያልከበደኝ ይሄንን ነገር ስላስቀመጥኩት ነውና ሁሉም ሰው ይሄን ነገር አንደርስታንድ ቢያደርግ ደስ ይለኛል። ሁሉ ነገር የታይታ ነው ሁሉ ነገር ዛሬ ሳሚን አይቶ የሆነ ሰው እንዲ ነው ብሎ ከሆነ ጊዜ በኋላ ብዙ ሰው ስለሚያይ ይረሳዋል። ስለዚህ እኔ የሰውን አይምሮ ኮንትሮል ማድረግ አልችልም አላለ ሰው ስለኔ ምን ይላል የሚለውን ኮንትሮል ማድረግ አልችልም። በአምስት ነገር ትክክል ሆን በአምስት ነገር ላጠፋ ይችላል ማተር የሚያደርገው እኔ ለራሴ ትክክለኛ አቋም ላይ ነኝ ወይ የሚለው ነውና አይ ቲንክ ሁሉም ሰው ይሄን ነገር ማወቅ ብቻ ሳይሆን የምር ውስጣቸው ውስጥ አስገብተው አንደርስታንድ ያደርጉ ደስ ይለኛል። ብዙ ጊዜ ሰዎች እኛን ዲስሪስፔክት ያደርጉ በጣም ከሰው ጋር ምን ቀያየምበትን ልክ አይደሉም ብለን በጣም ልንናገራቸው ምን ይችላል ነገር ቀላል አድርገን ራሳችን ላይ እናደርጋለንና ከዛ ሰው ጋር እንደዚህ አይነት ነገር አድርጎብክ አትቀጥልም አንተ ግን ራስህ ላይ ያደረከው ትኖራለህና ለሰዎችም ልክ ለነሱ ለሚያዩት ነገር ለሚወዱት ነገር መኖር ስትጀምር መጀመሪያ ራስን ዲስሪስፔክት ያደረከ ነው የምትመጣውና አድሚት ማድረግ በጣም ትልቅ ነገር ነው ግን ደግሞ አብዛኞቻችን ጋር ያለ ችግር እንደሆነ ሁሉም ይሄንንም የሚመለከቱት ሰዎች ይረዱታል ብዬ አስባለሁ። ብዙ የሪሌሽንሺፕ ጥያቄዎች ልጠይቅክ አስቤ ነበር ምክንያቱም ኦዲየንሳችንም ብዙ ጊዜ አንተንም ያቅክ በዛ ነው ግን ሳንቺን እንደ ሳንቺን እንደ ሪሌሽንሺፕ አማካሪ ወይ ስለ ሪሌሽንሺፕ እንደሚያወራ ሰው ከመውቃችን በፊት አንተ ሰው ነክ ያ ነው የሚቀድመው። አሁን ብዙ ጊዜ ሰውነት አንሶብን እሷ ምድራት ምናምን ሲባል ሰው ከመሆን አይጀምርም የሰው ማንነቱ ሌላ ነገር እንሰጣዋለንና በመጀመሪያ እስቲ ላንተ ሰውነት ምን ማለት ነው? አይ ሚን ሰው ስለሆንክ of course በጣም ዲፕ የሆነ ጥያቄ እንደክሽ ግን በጣም አንደርስታንድ ከማደርገው ነገር ተነስቼ ስነግርሽ ሰው መሆን ደካማነት ነው ሰው መሆን እርዳታ ጠያቂነት ነው ሰው ምንጭ አለው እኛ አጉል ሳይንስ ውስጥ እንደገቡ ሰዎች ከንትን የመጣው ከንትን የመጣው ብለን አናምንም አይደለ እኔ አላምንም at least እኔ ማላምን ያና ሰው ምንጭ አለው እንደውም አንድ ጊዜ ምን አይነት አባባል ሰማው መሰለሽ እግዚአብሔር አሳ መፍጠር ፈለገና ከውሃ ጋር አወራ ውሃ ከውሃ ውስጥ አሳዎችን ቢወጡ እግዚአብሔር ደግሞ ዛፍን መፍጠር ፈለገና መሬትን አዘዘው አይደለ ዛፎችን እንዲያበቅል እህሎችን እንዲያበቅል ከዛ በኋላ እግዚአብሔር የመጨረሻው ቀን ሰውን ሲፈራ በአምሳላችን እንደምሳሌያችን ሰውን እንፍጠር ብሎ ከመሬት ጋር አወራም ከውሃ ጋር አወራም ከአየር ጋር አወራም ከራሱ ጋር አወራም እና የተፈጠሩት ነገሮች በሙሉ ከእግዚአብሔር ካናገራቸው ነገሮች ተለይተው መኖር አይችሉም። ለምሳሌ ዛፍን ብታዩ ከአፍ ካሚን ከዛፍን ብታዩ ከመሬት ተለጥሎ መኖር አይችልም ይደርቃል የጥቂት ቀን ወይ ነው የጥቂት ሰዓት ጊዜ ነው የሚኖረው። አሳን ከውሃ ውስጥ ብታወጩ ሊኖር አይችልም አይደለ የሰው ልጅ ማርስ ሊሄድ ይችላል ብዙ ነገር ሊሄድ ይችላል የሰው ልጅ ከእግዚአብሔር ከተለየ ግን
መኖር አይችልም። ብናምነው ባናምነው የሰው ልጅ ከእግዚአብሔር ከተለየ መኖር አይችልም። ምን ለምድነው እዚ ከጠየቁ ጋር ምን ያገናኛል ካልሽኝ፣ ሰው መሆን ደካማነት ነው። ምን ማለት ነው? የሆነ የኛ የበላይ የሆነ አምላክ አለ። ሁሉ ጊዜ ከሱ ሲክ እናደርጋለን። የህይወታችንን ስትንፋስ ይሰጠናል። በደም ስራችን ውስጥ ሰላምን ያስተጋባል። በአይምሯችን ውስጥ ሐሳቡን ይከታል። በየጊዜያቶች ውስጥ ፍቃዱን በእኛ ውስጥ ይከታል። እና ሁሉ ጊዜ እኛ ተቀባይ ነን፣ ተረጂ ነን። ማንም ሰው ኢንዲፔንደንት አለ ብዬ አላም። ምናልባት ፋይናንሻሊ ኢንዲፔንደንት ሊሆን ይችላል፣ ሰው ከሰው ኢንዲፔንደንት ሊሆን ይችላል። ግን ሰው ፍጹም ኢንዲፔንደንት አይደለም፣ ከእግዚአብሔር ጋር ጥገኛ ነው። እና ሰው መሆን ጥገኝነት ነው። ሰው መሆን ያንን ነገር አንደርስታንድ ስናደርግ፣ ከኛ በላይ የሆነ አምላክ እንዳለ አንደርስታንድ ስናደርግ፣ ምን ጠይቀው ስንቸገር ምን ሄድበት ሲከፋን ምናወራው አምላክ እንዳለ ስናቅ፣ ሰውነታችንን በዛ ውስጥ ምክንያቱም ደካማነት ማለት ብርቱ አካል አለ ማለት ነው። ከኛ የበረታ አካል ያ ደግሞ አካል ወይም ደግሞ ያ ፈጣሪ ያ እግዚአብሔር ሁልጊዜ ለእኛ አቅማችን ነው፣ ብርታታችን ነው፣ እንዳንጠፋ የሚያደርገን ነው። እና ሰውነት ጠያቂነት ነው፣ ጥገኝነት ነው ሲባል እግዚአብሔር ደግሞ እንደ ሰው አይደለም አይደለ? እንደ ሰው አይደለም። ዛሬ በጣም ብዙ ገዳዮች ዛሬ በዚች ሰዓት ከኛ እኩል ፀሐይ ወጥቶላቸው ቀናቸውን ይኖራሉ። ከኛ እኩል እስትንፋሳቸው ቀጥሎ ይኖራሉ። ባሻ አይደለ? እግዚአብሔር ለሁሉ መልካም ነው፣ ለሁሉ አባት ነው። እኛ ነን በስራችን የምንጠፋውና ሰውነታችንን በጥገኝነቱ ላይ አንደርስታንድ ስናደርግ፣ ራሳችንን ስንተረጉም ጥጋብ አይሰማንም። አላረላ ሄደን መጥፎ ቦታን ራሳችን አናገኘውም። እና ለእኔ ሰውነት ጥገኝነት፣ እግዚአብሔር ላይ ጥገኝነት ነው ብዬ ነው የማምነው። ለእኔ ትርጉም ያገኘሁት በዛ ነው። ምናልባት ሰዎች ራሳቸውን ሌሎች ትርጉሞች ሊሰጡት ይችላሉ፣ ግን ለእኔ ሰውነት ጥገኝነት ነው። አምላክ ላይ ጥገኝነት ነው፣ እግዚአብሔር ላይ ጥገኝነት ነው። ያ ቅድም እንዳልኩት ነው ማለት። አሁን ሰውነት ያነሰበት ዘመን ላይ ነው የምንኖረው። ሰው መሆን ወይ ጥቁር ነህ ወይ ነጭ ነህ፣ ብቻ ካታጎሪ አለክ። ከሰውነት የወጣ የትኛውም ካታጎሪ ይመቸናል፣ ግን ሰው ሰው ነው ለማለት በጣም እንርቃለን ከዛ ሀሳብ። እና በራሱ ውብ ነገር ይመስለኛል፣ ሰው ሆኖ መፈጠር ቀላል ነገር አይደለም። እና የማናስተውለው በጣም ደስ የሚል ውበት እንዳለው ነው የሚሰማኝ። በሰውነት ውስጥ ያላስተዋል ነው ብዙ ጊዜ የማናየው ውበት አለ ብለህ ታስባለህ? ካለ ደግሞ እስኪ ምንድን ነው ብለህ ነው የምታስበው? ከዛ የራቀ መልስ አልሰጥሽም። የሰው ልጅ ውበቱ ሁሉን አለመቻላችን አለ አይደለም። ለምሳሌ አንዳንድ ሰዎች ለምንድን ነው ቀን ብቻ ሆኖ የማይቀረው? ለምንድን ነው ብርሃን ማታ ሲደርስ የሚጨልመው? ለምንድን ነው እኩል የሆነው? ይህን ነገር አንደርስታንድ ስታደርጊው ትልቅ ጥበብ ነው። ቀን 12 ሰዓት ቀን አለ፣ እኩል ደግሞ 12 ሰዓት ጨለማ አለ። ብርሃን የተገለጠ ማንነታችን ነው፣ ጨለማ ደግሞ የምናርፍበት ታይም ነው። ሰዎች ሁሉ ነገር እኩል ነው። ምንድነው ይሄ? የሰው ልጅ አለመቻል ውበቱ ነው። የሰው ልጅ መሞት መቻሉ ውበቱ ነው። የሰው ልጅ ማዘን መቻሉ፣ መደሰት መቻሉ፣ ማዘን መቻላችን የደስታን ጥግ እንድናጣጥም ያደርገናል። ሐዘን በሌለበት ደስታ ምን እንደሆነ አንደርስታንድ እናደርገው። እና ሰዎች በብዙ ችግር ውስጥ ያሉ ሰዎች ሊኖሩ ይችላሉ። አንዳንድ ጊዜ ህይወት ጭልም ያለባቸው ሰዎች ሊኖሩ ይችላል፣ እኔ ብሎብኝ ስለሚያውቅ ብዙ ጊዜ ማለት ነው። እና ያ ነው የሰው ልጅ ውበቱ ብዬ አስባለሁ። ምክንያቱም የሆነ ከባድ ነገር ሲመጣብን፣ የሆነ ሌሊት ድቅድቅ ብሎ የጨለመበት ጊዜ ያ ታይም ብርዱ የከፋበት ታይም፣ በጣም አደገኛ ጨለማ የሆነበት ታይም ማለት ሊነጋ የቀረበበት ጊዜ ነው። እና የሰው ልጅ ውበቱ የሰው ልጅ ትልቁ ነገር ሁለት ተቃራኒ ነገር እኩል ፊል ማድረጋችን ነው አለ አይደለ? እኩል ጨለማ ኖሮ እኩል ብርሃን እንዳለው፣ እኩል ሀዘን ኖሮ ደግሞ እኩል ደስታ እንዳለው፣ ልክ እንደዛ የሰው ልጅ ሁለት ነገሮችን በአንድ ጊዜ ማጣጣም እንችላለን። ሁለት ተቃራኒ የሆኑ ነገሮችን በአንድ ጊዜ ፊል ማድረግ እንችላለን። እና አይ ቲንክ ችግሮቻችን፣ ጨለማዎቻችን፣ ሞቶቻችን አይደለ? አንድ ይሄን ነገር ከዚህ በፊት ተናግሬው ነበር መሰለኝ። አንድ ስንዴ ገበሬ ይዞ ቢወጣና ወደ መሬት ቢጥለው
እና መሬት ውስጥ ቢገባ ሁሉ ነገር ከመሆኑ በፊት ያ ፍሬ ይሞታል። የሱ መሞቱ ሌላ ፍሬዎችን ወይ ደግሞ ገንድ ሆኖ አንድ የነበረው 100 እና ብዙ ሆኖ እንዲወጣ ያደርጋል። የሰው ልጅ ከዚህ ምንም የተለየ ነገር የለውም። ይሄ የመድራችን ህግ ነው። የሆነ ጊዜ እንጠፋለን፣ የሆነ ጊዜ ተስፋ እንቆርጣለን፣ የሆነ ጊዜ ሞትን ይመስለናል፣ የሆነ ጊዜ ጠፋን ይመስለናል፣ የሆነ ጊዜ ደግሞ እናብባለን፣ እንደሰታለን፣ በፍቅር እንደሰታለን፣ በሰዎች እንደሰታለን፣ ባደረግናቸው ነገሮች እንደሰታለን፣ ባተረፍናቸው ትርፍ እንደሰታለን። ከዛስ ኪሳራ ይመጣል። ከዛስ የወደድነው ሰው ሊሞት ይችላል ወይ ሊከዳን ይችላል። ከዛስ ቀኑ ይጨልማል አለ አይደለ? ሁለቱንም ነገር እኩል እናጣጥመዋለንና በዚህ ውስጥ የሰውነትን ውበት አንደርስታንድ ማድረግ ሲጀምር ምን ጠቀም ይመስልሽ? ጨለማዎችን እንዳላማረር አደረገኝ። በህይወቴ ልካውን ቀን ላይ ሙሉ ቀን ሰርተሽ ሲመሽ በቃ በጨለማ ከመትታገይ ብትተኚ ለነገ በጣም ኢነርጄቲክ ሆነሽ እንደምትነሹ በህይወታችን የምናሳልፋቸው ጨለማ የሚባሉ ጊዜያቶች፣ ከባድ የሚባሉ ጊዜያቶችን ማረፍ ብንችል፣ እግዚአብሔር ላይ መደገፍ ብንችል ያ ነው ትልቁ ውበት። የሰው ልጅ ቅድም ጥገኛ ነው አልኩሽ አይደለ? ኦኬ። ሶ አሁን ላይ ከኛ አቅም ውጪ የሆኑ ነገሮች ላይ ስንገባ ደግሞ የሆነ የሚረዳን አካል እንዳለ ማረፍ እንደምንችል፣ ትተን መተኛት እንደምንችል አንደርስታንድ ስናደርግ፣ ሰው ልጅ ፍጹም እንዳልሆነ አንደርስታንድ ማድረግ በቃ ይሄ ሁለት ነገሮችን በአንድ ጊዜ የሚኖር ሰው ስለሆነን ያ ነው ውበታችን ብዬ አምናለሁ። ሁሉ ነገር አንድ ሃፕን የሚያደርገው እዛ ውስጥ፣ ከዛ የሸሸ ነገር የለም። የደስታችን ጥግ በሀዘናችን ልክ ነው የሚወሰነው። ሰው ምን ያህል አዝኗል ነው የሚያስደስተው። ገባሻ? ሰው ምን ያህል አዝኗል፣ ሰው ምን ያህል ይደሰታል የሚለውን አንደርስታንድ የምታደርጊው ሰው ምን ያህል አዝኗል፣ ምን ያህል በከባድ ነገር ውስጥ አሳልፏል የሚለው ነው። በጣም ከባድ ህይወት አሳልፈሽ በጣም ስትራግል አድርገሽ የምታሳኪው ስኬት እንዲህ ነው ደስ የሚለው። በቀላሉ ይመጣ ገንዘብስ? እንደውም አንድ ወዳጅ ባለፈው እያጫወተኝ ነበረ። በተሰራ ጥናት መሰረት ብዙ ጊዜ ሎተሪ የወጣላቸው ሰዎች እና ያሸነፉ ሰዎች በፊት ከሚኖሩበት ህይወት ያነሰ ህይወት ውስጥ ይገባሉ ብራቸው ሲያልቅ የሚል ጥናት ወጥቶ ነበር። የሆነ ጊዜ ምንድነው አንዳንድ ጊዜ ያሰብናቸው ነገሮች በሙሉ ድንገት ቢመጡብን አናጣጥማቸውም። ምን ያህል ስትራግል አድርገናል አለ አይደለ? ሰው ምንም ይሁን አንዳንድ ሰዎች አላጋጠምሽም? ኢትዮጵያ ውስጥ እንደውም ሞልቷል። ምንም ይሁን የሰው ንብረት ከምበላ የሰው ሀቅ ከምበላ በላቤ ጠበርኩትን ብበላ ይጣፍጠኛል ይላሉ ብዙ ሰዎች። በቃ ያን ነው አለ አይደለ? እነዛ ሰዎች በቀላሉ ይመጣላቸው ምንም ይሄ ምንም እንደመጣ ፊል አያደርጉትም። እና የሰው ልጅ ውበት ያለው ልክ በደስታ ውስጥ እንዳለው ሁሉ በሀዘን ውስጥም ማለፍ ነው። እና ይህን ነገር እኔ አንደርስታንድ ሳደርግ በቃ ህይወቴን በጣም ነው የቀየረው። ምክንያቱም ነገሮችን የማይበት ነገር በጣም ነው የቀየረልኝ። ከባድ ነገሮች ሲመጡ ኦኬ፣ ነገ ደግሞ ሌላ ቀን እንዳለ አንደርስታንድ እንዳደርግ አድርጎኛል። እንግዲህ ደግሞ እንደ ሰው ሆነን ስንኖር ጠንካራ ሰው አለ፣ ደካማ ሰው አለ አይደለ? እና ሁለቱን የምንወስንበት ይሄ ሰው ጠንካራ ነው ይሄ ሰው ደግሞ ደካማ ነው የምንልበት የራሱ የሆነ መስፈርት አለው። የተለያየ ነገር ሊሆን ይችላል ግን ጠንካራ ሰዎች አንዳንድ ጊዜ ተሰብረው እናያቸዋለን። ማለት ይሄ ሰው ይወድቃል እንደ ይሄ ሰው እንደዚህ ይሆናል እንዲህ ብለን እንድናስብ እንሆናለን። እና ለአንተ እስኪ ጠንካራን ሰው ምን ይሰብረዋል ብለህ ታስባለህ? ስቃይ ራሳችንን ስታክ አድርገን ያስቀመጥንበት ቦታ እንድንወጣ ምልክቶች እያየን ያልወጣንባቸው ቦታዎች በጣም ጠንካራ የነበሩ ሰዎችን ደካማ ያደርጋቸዋል። አንድ ከባድ ነገር እንዲህ ለሰሽ፣ አሁን እቺ ጌጥ ነች አይደለ? በጣም የምታምር ጌጥ ነች፣ ቀላል ነች። ይህንን ለ30 ደቂቃ እንደዚህ እያልቀውም በጣም ያመኛል። ተረዳሽኝ አይደለ? ጠንካራ ልሆን እችላለሁ፣ በጣም ብዙ መስል ሊኖረኝ ይችላል። አላር ለሰዎች ፊት ሾው እያደረግኩ ነው፣ ቺማ አታቅተኝም እያልኩ ነው። ግን ደሞር በብዛት በያዝኩት ቁጥር፣ ረዥም ሰዓት በያዝኩት ቁጥር እየደከመኝ ይመጣል። እና ጠንካራ የነበርኩትን ሰውዬ በቃ ቅርጽ የሆንኩትን ሰውዬ እየሰበረኝ ይመጣል። ቀስ በቀስ የምንሰቃያቸው ስቃዮች እንደውም ምን ይባላል መሰለች፣ በድሮ ጊዜ አንድ በጣም ልቡ ተራራ የሆነን ሰው በጣም በቃ ይሄ ጀግና የሚባል ጦርነት ላይ በጣም አደገኛ የሚባል ሰው ፈሪ የምታደርጊው የሆነ ኬጅ ውስጥ የሆነ ቦታ አስረሽው
በትንሹ አሰቃዩ። ገባሽ? ሞትን በጣም ደፋር የነበረው ሰውዬ ከሆነ ጊዜ በኋላ ፈሪ ተንቀጥቃጭ ሆኖ ይመጣል። በትንሹ የምንሰቃያቸው ስቃዮች በህይወታችን መልቀቅ እየቻለን አንዳንድ ጊዜ ሰዎች ሊሆኑ ይችላሉ። በጣም በትንሽ ትንሽ በትንሽ ያሰቃዩን፣ ትንሽ በትንሽ እምነታችንን እየሰበሩ፣ ትንሽ በትንሽ ህይወታችን ላይ መጥፎ የሆነ ኢምፓክት እያመጡ፣ ትንሽ በትንሽ አላረ ከባድ በአንድ ጊዜ ላይሆን ይችላል፣ ግን በቃ ትንሽ ትንሽ እኛ ሳናስባቸው አላረለ መሄድ የማንፈልግባቸው ቦታዎች አብረን የምንሄዳቸው ጓደኞች በትንሹ እኔ ይሄንን ነገር አላደርግም ብለን ራሳችንን ከቆጠብንበት ቦታ አይ እቺ እኮ ችግር የለውም እያሉ እና በህይወታችን እኛ ለራሳችን ካወጣነው ስታንዳርድ ወይም ደግሞ በሃይማኖት ሊሆን ይችላል፣ በፍቅር ግንኙነት ሊሆን ይችላል፣ በስራ ሊሆን ይችላል፣ በጓደኞች ሊሆን ይችላሉ። የሰው ልጅ ትንሽ በትንሽ ራሱን የሚተው ከሆነ በትልቁ ላይ ሆን ይችላል። ለምሳሌ በጣም የሃይማኖት ቤተክርስቲያን የሚውል ሰው ምናምን በአንድ ቀን ሄዶ ክለብ ስለጨፈረ ምናምን ላይሆን ይችላል። ተረዳሽኝ አይደለም? አይ በቃ ዛሬ ቤተክርስቲያን እንቅር የሆነ ነገር የሆነ ታይም ጠንካራ የነበረው ሰውዬ በእምነት ጠንካራ የነበረው ሰውዬ የሆነ ጊዜ ልፍስፍስ ሆኖ ታገኘዋለች ከራሱ ከማንነቱ እና ጠንካራ የነበረን ሰዎች የሆነ ጊዜ ይሄን ነገር ሰዎች አንደርስታንድ የሚያደርጉ ይመስለኛል። የት ሄደ ያ ማንነቴ? የት ሄደ ሳሚ? የት ሄደ? እኔ ድሮ ማቀው ሳሚ በጣም ጠንካራ የነበረ በጣም እምነቱ ላይ ጎበዝ የሆነ በጣም ጎበዝ አፍቃሪ የነበረ በጣም ለሰው ደግ የነበረ ሳሚ፣ ስራ ላይ ቶሎ ተስፋ የማይቆርጠው ሳሚ፣ ነገሮች ሲመጡበት ቢጋፈጠው ሳሚ የት ሄደ ብዬ ራሴን ያጣሁበት ጊዜያቶች አሉ። የት ሄደ? እኔ እንኳን ራሴን አንደርስታንድ እስከማላደርገው እኔ እንኳን ራሴን እስከማላስታውሰው ድረስ ራሴን ያጣሁበት ጊዜያቶች አሉ። ምንድን ናቸው ብዬ የሆነ ጊዜ ቆም ብዬ ሳስበው በየጊዜው የተውኳቸው ትንንሽ ነገሮች በየጊዜው ለሰው ስል፣ ለፍቅር ስል፣ ለጓደኝነት ስል፣ ለስራ ስል፣ ለገንዘብ ስል የተውኳቸው ትንንሽ ነገሮች ተደማምሮ ብዙ ስብርባሪዎችን ልቤ ያስፈጠረ፣ ብዙ ቆሻሻዎችን ልቤ ያስፈጠረ እና ጠንካራ የሚባለን ሰው በእምነት ጠንካራ የሚባለን ሰው ቤተክርስቲያን ከመሄድ በማቆም ሊሆን ይችላል። ከዛ በነጋታው ሌላ፣ ከዛ የሆነ ጊዜ ሌላ፣ ከዛ የሆነ ጊዜ ሌላ። የሆነ ጊዜ በጣም በትልቅ ነገር የምናውቀው ሰዎችን በመምከር የምናውቀው በጣም ገንዘብ ያለው የሚባል ሰው የሆነ ጊዜ እኮ በአንድ ቀን እኮ አይመጣም። የሆነ አደጋ ካልሆነ በስተቀር እኮ ኪሳራ በአንድ ጊዜ አይመጣም። የሆነ ጊዜ ወስናቸው ውሳኔዎች ናቸው። የሆነ ጊዜ መጥቶ ሽባ የሚያደርጉን እና ጠንካራን ሰው ምን ይሰብረዋል ከተባለ በየቀኑ የሚወስናቸው ጥቂት ውሳኔዎች። እኔ ራሴን ይህንን ማወራልሽን ነገር እኔ ኤክስፒሪየንስ ካደረኩት እኔ ካኖርኩት ነው። በየቀኑ የወሰድኳቸው ትንንሽ ውሳኔዎች ናቸው የሆነ ጊዜ መጥቶ ሳሚ እንኳን ብዬ የማስበውን ልጅ እንዳላስታውሰው ያደረጉኝ። እና ጠንካራን ሰው ምን ይሰብረዋል? በየቀኑ የሚወስዳቸው ራሱን የሚያሰቃይበት ራሱ የሚሸከማቸው ነገሮች። የጋለም ብረት በያሹ ቁጥር በያሹ ጊዜ መጠን ነው እየጎዳሽ እጅሽን እያበላሸው እንዳይሰራ እያደረገው ይመጣው። አንዳንድ ሰዎች በህይወታችን ልክ እንደዛ እንደ ጋለ ብረት ናቸው። ወይ አይጠቅሙን ወይ ደግሞ የሆነ ነገር ተቀምጠውም ጉዳታቸውን አይቀንሱ። ልክ እንደ ጋለ ብረት እጃችንን እያቃጠሉ የሆነ ጊዜ ዳሜጅ አድርገው በጣም ብዙ ነገር ማድረግ የምንችለውን ሰው ከአንዳንድ በጣም መርዛማ የሆኑ ግንኙነቶች ልክ እንደዛ እንደ ጋለ ብረት ረዥም ጊዜ በያዝነው ቁጥር በየሰዓቱ እያንዳንዱ ሰዓት፣ እያንዳንዱ ቀን፣ እያንዳንዱ ሁኔታ ቀስ በቀስ እየሰበረን ቀስ በቀስ ከማንነታችን እያጎደለን ነው የሚመጣው እና በህይወታችን ጠንካራ የነበረውን ማንነታችንን፣ ጠንካራ የነበረውን አቋማችንን፣ ጠንካራ የነበረውን እምነታችንን የሚሰብሩት በየዕለቱ የምንወስዳቸው ውሳኔዎች፣ ቀስ በቀስ በምንወዳቸው ሰዎች፣ በምንወደው ነገር፣ በምንወደው ቦታ፣ በምንወደው ገንዘብ ቀስ በቀስ እየተሰበረ እየቀለጠ ማንነታችንን እያጣን የምንመጣው በዛ አይነት መልኩ ነው። በአንድ ጊዜ የሚመጣ ነገር አደጋ ካልሆነ የሆነ ነገር ካልሆነ በስተቀር ሰው ብዙ ነገሩ እጁን ልትሰብሪ ትችላለች፣ አጥንቱን ልትሰብሪ ትችላለች፣ የሆነ ነገሩ ልጎ ትችላለች። ልቡን ግን በአንድ ጊዜ መሰብር አትችልም። የሰው ልብ፣ የሰው ጥንካሬ፣ የመንፈስ ጥንካሬ፣ የመንፈስ ማንነት በአንድ ጊዜ አይመጣምም፣ በአንድ ጊዜ አይሰበርም። ግን ጠንካራን ሰው ምን ይሰብረዋል ብለሽ ከጠየቅሽኝ ጠንካራን ሰው የሚሰብረው ቀስ በቀስ በሚወዳቸው ነገሮች የያዛቸው ልክ እንደዛ እንደ ጋለ ብረት አይነት
ሰዎች ናቸው ቀስ በቀስ ማነቱን እየሰበሩ ሰዎች ላይ ሆኖ ይችላል ነሰሰሪ ራሱ ያዛቸው ይሆን ነገሮች ሊሆኑ ይችላሉ መጥፎ አመለካከቶች ሊሆኑ ይችላሉ ቀደም እኔ እንዳልኩሽ ለሰው ለእኔ አሁን ዮናታንም ራሲን በጣም ሰውን ስመለከተን የማደርገው ነገር በሙሉ ሰው ሲያየው እንዴት ይተረጉማል የሚል ግምገማን ያለኝ አላሪ የሆነ ነገር ካደረኩ በኋላ ይሄ ነገር እየወደዋለሁ አልወደውም ሳይሆን ሰው ሲያየው እንዴት ነው የሚተረጉመው ኩል ያስብለኛል ወይስ ኩሌን ይበለዋል ነበረና አሁን ይሄ ልክ እንደዚህ ቀስ በቀስ ራሴን ማነቴን እየሸረሸረ የመጣ ነገር ሰዎች ራሳቸውን መፈተን ይችላሉ ራሳቸውን ማየት ይችላሉ ልክ እንደመስታወት ቆመሽ ራስሽን አይተሽ ይሄ ነገር ጎደለ ይሄ ነገር ተታከለ ልክ እንደምትዩ በህይወታችን ምንድነው ይዘነው አንድ አይጠቅመንም ሁለት ደግሞ ኖሮም ሰላም አይሰጠንም ግን በየቀኑ በየሰዓቱ በየጊዜው የሆነ ከኛ የሚወስደው ነገር አለ ቀስ በቀስ የሚሸረሽሩ ነገር አለ ብረት በአንድ ቀን እንደማይበላ ብል ቀስ ብሎ አጥ እንጨት ሲበላ እንዴት ነው ቀስ ብሎ ዝገት ብረትን እንዴት ነው ይበላው አብዝ ብረታው በጣም ጠንካራ ነው ቀስ በቀስ ግን ዝገት ይበላዋል ልክ እንደዛ ነው የሰውም ልጅ ልብ እና ጠንካራ ሰው ምን ይሰብረዋል ቀስ በቀስ መያዝ ሳይኖርበት ያዛቸው ነገሮች በጣም ጠንካራ ያለ ሐሳብ ነው ያነሳው ብዙዎቻችን የሆነ የምንፈልገው ነገር እስከሆነ ድረስ ይጎዳናል ይጥቀመናል ብለን ነገሮችን አናይምና ለመልቀቅ በጣም ነው የምንቸገረው ስንለቀው ግን የሚሰጠን እፎይታ በጣም ቀላል የሚባል አይደለም ለምሳሌ አሁን ጥርስ ውስጥ የሆነ ስጋ ገብቶብክ አለ ህመም አለ ይጥቀ እንደሚያማታቀውማ ልክ እንደዛ ነው በህይወታችን ጥሩ ነገር ለመብላት ብለ ሊሆን ይችላል ከሆነ ነገር አደረከው ግን ፋይናሊ የሆነ የሚቀር ነገር አለ ውስጥህን በጣም የሚያሳመመህ ዲስኮንፈርት የሚያደርገህ ነገርና አጥተክ ስትጥለው ነው የሚታወቀው ከመሙ ምን ያህል እንደነበረ አምሮህን ያዘው ምናምን ማለት ነውና ልክ እንደዛ ነው እንዳልከው በጣም ይጠቅማል ብለን እናስባቸው ስለምንወዳቸው ሊሆን ይችላል ስለምንሳሳላቸው ሊሆን ይችላል ግን የምንወደው የምንሳሳለው ሰው በሙሉ ለኛ ጠቃሚ ነው ወይም ህይወታችን ላይ በጣም አሪፍ ነገር ያመጣልናል ያሳድገናል ማለት አይደለም ሰው ያነሳሁን ሐሳብ በጣም ነው የምደግፈው ሌላው የምጠይቅ ጥያቄ እኔ እንኳን ሳይቀ ካሁን ረጅም ጊዜ ሆኖናልና በዛው ውስጥ በጣም ብዙ ከባባድ ጊዜዎችን ስታሳልፍ አይቻለሁ ግን ከዚህ ኦቨርኦል ካለው የህይወትክ መንገድ ያሳለፍከውና ወይኔ አልፌዋለሁ ይሄንንም አልፌ ቆሜያለሁ ምናምን ብለህ ያሰብከው ገጠመኝ ካለ ሲነገር በጣም ብዙ ነበር በጣም ብዙ የሆነ መሽቶ ማይነጋልኝ የመሰሉኝ ጊዜያቶች ነበሩ የሆነ ተኝቼ ማልነሳበት የመሰሉኝ ጊዜያቶች ነበሩ እስትንፋሴ ያስጠላኝ ጊዜያቶች ነበሩ አለ አይደለ እጄ ዝም ብሎ የሚርበተበትበት የሆነ እግሬ መቆም ያቃተው ጊዜያቶች ነበሩ በጣም ቀላል አልፎ ሳያቸው ቀላል የመሰሉኝ ከዛ ደግሞ ከዛ ቀላል ካልኳቸው ደግሞ በጣም እየከበዱ እድሜ በጨመረ ቁጥር ሰራዬ በጨመረ ቁጥር ማደርገው ነገር በበዛ ቁጥር ነገሮች እየከበዱ መጥተው የሆነ ጊዜ አልነጋም ያሉ ብዬም ያላሰብኳቸው ጊዜያቶች ነግተው አይቻለሁ ሁሉንም ግን ያሳለፍኳቸው በጉልበቴ ነው ሰው ሲንበረከክ ሲሸነፍ ነው ወታደር ሲማረክ ነው አይደለ ተንበርክኮ እጁን የሚሰጠው ከሱ የበላይ የሆነ አካል ሲመጣ ሲማርከው ግን ከዛ በኋላ ያ ሰው ወይ የሆነ ፍርድ ላይ ቆማል ወይ ሞት ከሆነ ይመጣበታል አይደለ ወታደር ሲኮን በኔ ህይወት ግን የተንበርክኩባቸው ጊዜያቶች ናቸው እነዛን ቀናቶች ያሳለፈኝ አሸናፊ እንደሆነ ያደረገኝ እና ለሰዎች ሁሉ በኩራት ማወራው የሆነ ደግሜ ሳልሳቅቅ ማነሳው ነገር ምንድነው በህይወቴ እነዛ አላልፍም ያልኳቸው ጊዜያቶች በቃ አስተንፋሴ እንኳን ያስጠሉኝ ጊዜያቶች ለምን እንደምተነፍስ ለምን እንደምኖር ግራ ይገቡኝ ጊዜያቶች ሁሉ እግዚአብሔር በቸርነቱ በመህረቱ እንደኔ ማንነት ሳይሆን እንደሱ እኔን እንደሚያየው እኔ ራሴን አንዳንድ ጊዜ በጣም ንቀው አይዋለሁ አንዳንድ ጊዜ ራሴን በጣም ባጠፋቸው ጥፋቶች በገባውባቸው ችግሮች በከሰርኳቸው ኪሳራዎች በሰዎች ጋር በተጋጨዋቸው ሰዎች አይከዱኝም ባልኳቸው ሰዎች በከዱ በዛ ራሴን ቆም የመስታወቱ ሳይው ሳሚን እንደከሰረ ሰው እንደ ፌል እንዳደረገ ሰው በህይወቱ ጭቃ ውስጥ እንደገባ ሰው በቆጠርኩባቸው ጊዜያቶች ግን እግዚአብሔር በሱ ደግነት እኔን እንደሚያይበት አይን እኔን እንደሚያይበት እኔን እሱ እንደሰራኝ ሁሉንም ሰው የሰራው እግዚአብሔር ነውና እግዚአብሔር እኔን ሳይኝ የማይበት የራሱ የሆነ መልክ አለው የማይበላሽ በችግሮች የማይጠፋ በገባውባቸው አካሌ ቢጎድል በጉድለው አካሌ የማይገምተኝ
አስተሳሰብ ይብቆሽሽ በቆሽሻ አስተሳሰብ የማይገምተኝ እሱ በሰራው በዛው ማነቴ ገምቶ ብዙ የተሻገርኩባቸው ግዚያቶች አሉና ያኔ ትልቁ ብርታቴ ትልቁ የመጀመሪያው ከምንም ጋር ማይስተያየው እነዛን በጣም ከባድ ግዚያቶች እንዳልፈ ያደረገኝ መንበርከኬ ነው እጅ መስጠቴ ነው። ግን እጅ ሰጣውት ሊያሳድደኝ ለመጣው ነገር ሳይሆን ለክርስቶስ ነው በመንበርከክ ነውና ለኔ እነዛን ቀናቶች የመጀመሪያው ትልቁ አቅም ይሄ ነው ይያምናለሁ። ከዛ ሲቀጥል ደግሞ በጣም ከባድ ግዚያቶች ሲመጡ እነዛ ከባድ ግዚያቶች ለምን መጡብኝ በቃ አለቀልኝ ብሎ ማሰብ ሳይሆን ትልቁ ሊኖረን የሚገባው ሜንታሊቲ ምን ሊያስተምረኝ ነው የመጣው? ከባድ ነገሩ ስናልፍ ምንድነው በህይወቴ የሳትኩት? ምንድነው ከዚህ በፊት በየቀኑ ስወስናቸው በየቀኑ ሳደርጋቸው የመጣዋቸው ግን ማድረግ የሌሉብኝ ነገሮች ምንድን ነበሩ? በለሽ ራስሽን እንድታይ ያደርጋሉ እንደዚህ አይነት ታይሞችና ከከባድ ጊዜ ውስጥ ያቺ ከባድ ጊዜ በጣም ክሪቲካል ነገር ነች። የሆነ ሰዎች በብዙ ነገር ውስጥ እኔ ከሰራ ያቃለው በፍቅር የሆነ መጥፎ ስሜት ውስጥ ከብቻ ያቃለው አላ እኔ በኔ እድሜ ሊሆኑ የሚገቡ ነገሮች በሙሉ ሆኖ አልፏል እና በዛ ጊዜ ለኔ ከባድ ነበር። ምናልባት የኔ ከባድ ነገር ለአንቺ ከባድ ነገር ላይሆን ይችላል። ሰው በሚወደው ነገር ነው የሚፈተነው። ሰው በሚወደው በሚፈልገው ነገር ነው የሚፈተነው። ፈተና ራሱ የሚሆነው ምትወጁ ነገር ሲሆን ነው። ከባድ የሚሆነው ራሱ ምትወጁ ነገር ሲሆን ነው። አንዳንድ ሰው ጓደኝነት ለሱ በጣም ትልቅ ቁም ነገር ሊሆን ይችላል። ጓደኞቹ ሲከዱት፣ ጓደኞቹ ሲጎዱት፣ ጓደኞቹ ሲዋሹት ለሱ በጣም የሞት ሊሆን ይችላል። አንዳንድ ሰው በህይወቱ ትልቅ ንብረት አፍርቶ ቤተሰቡን ማሳረፍ እናቱን ማሳረፍ አባቱን ማሳረፍ ሊሆን ይችላል። ያ ነገር አልሳካ ሲለው ያለመው ነገር ያሰበው ነገር ያለውን የሌለውን ነገር አጠራቅሞ ያደረጋት ነገር ስትፈርስበት ሊጨልምበት ይችላል። ተረዳሽኛ? ሰው በሚወደው ነገር አላማ በሚለው ነገር ነው ይፈተነው። ለዛ የኔ ፈተና ላንቺ ትልቅ ነገር ላይሆን ይችላል። እኔ በሚወደው ነገር በቃ አይኔ ባረፈበት ነገር ልቤ በሚጎተትበት ነገር ነው በዛ ነው ፈተነው። እና የኔ ቀጥታ የሆንኳቸው ነገሮች ላንቺ ላይ ጠቅምሽ ይችላሉ። ግን በእነዚህ አይነት ታይሞች በእነዚህ አይነት ሁኔታዎች በገባውባቸው ጊዜያቶች ሁሉ የመጀመሪያው ብርታቴ መንበርከኬ ነው፣ ወደ አምላኬ መንበርከኬ ነው። ሲቀጥል ደግሞ ምንድነው እነዚህ ነገሮች ሊያስተምሩኝ ምንድነው የተሻለ ነገር ይዘው የሚመጡት ብዬ አስባለሁ። ይሄ የግል ሐሳቤን ስለሆነ እያወራ ያለሁት መጽሐፍ ቅዱስ እንዲላል እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ተያይዞ እንደሚደረግ እናቃለን ይላል። ነገሮች ሁሉ ማለት የተደሰችባቸው ቀናቶች ማለት አይደለም። የሞሉልሽ የደሉልሽ ቀናቶች ማለት አይደለም። ነገር ሁሉ ካለ ጠቅልሎታል። ደስታሽም፣ ሀዘንሽም፣ ኪሳራሽም፣ ትርፍሽም ኤቭሪቲንግ በህይወትሽ የሚሆኑ ነገሮች በሙሉ ተጠቅልለው ለበጎ እንዲደረጉ እናውቃለን ይላል። እኔ እግዚአብሔርን ስለምፈራው ስልሽ ምናልባት በሃይማኖት አስፔክት ላይ ሆን ይችላል። በግሌ ባለኝ ግንኙነት በግሌ ባለኝ በችግሮቹ ስገባ በመውጣበት መውጫዬ በመላት ቀዳዳ በቃ እግዚአብሔር ለኔ መውጫ ቀዳዳዬ ነው። በችግሮቹ ውስጥ መውጫ ቀዳዳዬ ነው እና እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ተያይዞ እንዲደረግ እናውቃለን ይላል እና ነገር ሁሉ ነው በቃ ያቺ በጣም ከባድ የምንላት ጊዜ ምናልባት እኔ በምፈልግበት ሩጫ እየሄድኩኝ የሆነ ጊዜ አጉል መሰበር ከመሰበሬ እግዚአብሔር እየጠበቀኝ ሊሆን ይችላል። በሆነ ትንሽ ኪሳራ፣ በሆነ ትንሽ የተዘጋ በር፣ በሆነ ትንሽ ያልጠበኳቸው ገደል በቃ ማለፍ የከበደኝ እና ነገር ሁሉ ለበጎ እንደሚደረግ አንቺ ብቻ ሂጂ፣ አንቺ ብቻ ማድረግ የምትችሉ ነገር አድርጊ፣ አንቺ ብቻ አትስነፊ። በቃ የሆነ ነገር ማድረግ ኖሮብሽ ተዘጋ እንኳን ተዘጋ፣ ነገር ሁሉ ለበጎ እንዲደረግ እናውቃለን። በቃ ይሄ ላይት የሆነ አስተሳሰብ አለ አይደለ? ሲጨልም በቃ መተኛት አለብኝ ብለሽ እንደምትተኙ ለምን ጨለመ ብለሽ ከፀሐይ ጋር ትጣይም። ተፈጥሮ ነው ሰው። እንደውም የሆነ ሳይንስ አለ፣ ሰው ብርሃን ባለበት ቦታ የሚተኛውን እንቅልፍ ኢቭን ቢተኛ እንኳን ኳሊቲ አይደለም፣ ንጹህ አይደለም፣ አይምሯችን አያርፍም። እና ለእረፍት ነው የተሰጠን ያጨለመ ጊዜ እና ሁሉ ነገሮች ለበጎ እንዲደረጉ እናቃለን ይላል መጽሐፍ ቅዱስ። እና ለእኔ በጣም ይሄ የህይወቴ መሪ በጣም መወደው ቃል ነው። በጣም በቃ ሁል ጊዜ የሆነ ነገር ሲያጋጥመኝ፣ ጥሩም ነገር መጥፎም ነገር ሲያጋጥመኝ ሁሌ በቃ የሚመጣብኝ ቃል ነው። እና ነገር ሁሉ ለበጎ እንደሚሆን ከነገሩ ውስጥ ምንድን ነው ይዤበት የምወጣው፣ ከመከራ ውስጥ ጨምቄ የማወጣው ነገር ምንድን ነው አለ አይደለ? ከዛ ጨለማ ውስጥ ከዛ
ከባድ ነገር ውስጥ ከዛ ኪሳራ ውስጥ ሰዎች ኦኬ እንደዚህ እንደበር መገመተው እንዲነበር መገመተው እንዲነበር የተበከኩት እንትናን እዚህ ቦታ አልተበከኩትም እንትናን እዚህ ቦታ አልተበከኳትም ብለን እናስባቸው ሰዎች የሆነ ነገር ሲሆኑብን ኦኬ ሰው የሚታመኑበት አይደለም የሚል ምዳሜ ላይ ትደርሻለሽ አይደለ በሰው ላይ የሚታመን የተረገመ ነው መጽሐፍ ቅዱስ ነው የሚለው በቃ ሰው ላይ ማትታመኝባቸው እንደሆነ በህይወትም ማሪያለሽ ግን የሆነ ጊዜ ለምን ሆነብኝ ብለሽ የሆነ የተደረገብሽ ነገር ይዘሽ ያለቅሽ ይሆናልላ በራስሽ ላይ ምትጨምሪያቸው ክፉ ነገሮች ሰዎቹ ከጎዱሽ በላይ አንቺን ይጎዳሻልና ከባድ ጊዜያቶች ውስጥ አልፈያለሁ በጣም ከባድ በህይወቴ ምናልባት ከዚህ በኋላ አድሜ ሲጨምር ኤክስፒሪየንስ ሲጨምር ማድረጋቸው ነገሮች ሲጨምሩ ደግሞ ከዚህ የበለጠ ነገሮች ሊመጡ ይችላሉ ቢካስም ሳውነን ፌል ያደረገ ምድር ውስጥ ነው የምኖረው ፐርፌክት ነገር የለም ይባሻልና ሰው ግን እስከዛሬ ለኔ በኔ መጠን በኔ እድሜ በኔ ኤክስፒሪየንስ እኔ በማቀው ነገር ከባድ የሚሉ ነገሮች አጋጥሞኛል ግን እነዛን ነገሮች ያለፍኩት አሁን ባልኩሽ ነገር ነውና እግዚአብሔር ይመስገን አሜን by the way ይሄ ሁሉ ነገር ስታልፍ ያለፍክበት ምክንያት ይሄንን ሁሉ ነገር ልትማርም የቻልክበት ምክንያት በመጀመሪያ ለምን ወደዚህ ምድር እንደመጣክ ስላወቅክ ነው ይያስባለው ለምሳሌ ሰው አብዛኛው ሰው የተፈጠረበት አላማ ምን እንደሆነ ያውቀው ለምን የተፈጠርኩት ብሎ ሲል መልስ አያገኝም ለዛ ጥያቄ በዛ ውስጥ የሚያልፍበት ነገር የትኛው ጥሩ የትኛው መጥፎ እንደሆነ ራሱ ለማወቅ ግራ ነው የሚገባክ ምክንያቱም ወዴት ይሄድክ እንደሆነ አታውቅም ለምሳሌ ነው አሁን ከዚህ ሰውጣ ወደ ቤቴ ነው የሚሄደው ወደ ቤቴ ሄዳለሁ ማለት የሚሄድበት መንገድ አቃለኝ ቤቴ ወደ ፒያሳ አይደለም ሰው የፒያሳ ታክሲ አልይዝም ማለት ነው የሚሄድበት ዴስቲኔሽን ከማወቅ አንፃር ማለት ነውና ሳውን የሚፈጠርበትን ችግር ምንድነው ችግሩ ብሎ ለማየት ጥሩ ነገርስ ምንድነው ብሎ ለማየት ለመማርም ምንድነው የተፈጠርኩበት አላማ የሚለውን ነገር ማወቅ ያስፈልጋል I hope ሳይሆን I kind of know አንተ የተፈጠርክበትን አላማ ታውቃለህ ብዬ አስባለሁኝና ሌሎች ደግሞ ብዙ ሰዎች አሉ እንዴት ነው የተፈጠርንበትን አላማ ምናቀው ብለው የሚጠይቁ ወይም ደግሞ የተፈጠሩበትን አላማ ማወቅ ራሱ እንዳለባቸው የማያውቁ የማይጠብቁ ለማወቅ ብዙ ሰዎች አሉና ሰው እንዴት ነው የሚኖርበትን አላማ ማግኘት የሚችለው የሚለውን እስቲ መልስልኝ ዛማርፍ ጥያቄ ለአላማ እንደተፈጠረ ከማወቅ የመጀመሪያው ስቴፕ ያለው ኤግዛክትሊ ለምን እንደተፈጠርሽ ማወቅ አይጠበቅብሽ የመጀመሪያው እግዚ ግን ለሆነ ነገር እንደተፈጠርሽ ማወቅ በቃ ያኔ ግልጥ ያለልሽ ይመጣል የመጀመሪያው ስቴፕ ነው ሰው ልጅ ብዙ ሰዎች እንደዚህ ፊል ያደርጉ በቃ ይወለዳል ያድጋል ይማራል በሆነ መንገድ ውስጥ ያልፋል ይሞታል በቃ አለቀ የሆነ ሰው ታሪክ ግን ሁሉም ሰው ለምን እንደተፈጠረ የግድ የመጀመሪያ ጊዜ ማወቅ አይጠበቅበትም በቃ ይሄ ሞቲቬሽናል አይደለም ህይወት ሞቲቬሽናል አይደለም በሞቲቬሽናል አይመረም በቃ አላማን ወቅ እንደዚህ ከት አለ አይደለም ከት በጣም ነው ግራም ያጋባው በየወይ የሰው ልጅ ተልቁ ጥያቄ የሰው ልጅ ቶሎ የማይመለሰው ጥያቄ ማለት ለምን እንደተፈጠረ ማወቁ ነው ማንም ሰው ቀላል ነገር አይደለም እኔ አሁን ተነስቼ እዚ ካሜራ ፊት ስለሆንኩኝ አላ ሰው ያየኛል ብዬ አላማን ወቅ ምናምን ብያልሰብካችሁ አለ አይደለም የሰው ልጅ ያላማ መንገድ የሚጀምረው ለሆነ ነገር እንደተፈጠረ ከማወቅ ነው በቃ አለቀ እኔ እዚህ ምድር ላይ ስመጣ በከንቱ አይደለም የሚመጣ የሆነ ነገሯን ነው በቃ ዲስፋይን ማድረገው የሆነ ጊዜ እቺ ነገር ነው ካላወቅኳት ለሆነ ነገር እንደተፈጠረ ካላሰብኩኝ ምንም አይነት ነገር አላገኘም ምንም አይነት ነገር አላስብም ለምንም እንደተፈጠረኩ የሆነ ጊዜ አላገኘም እና የመጀመሪያው አላማን ዲስከቨርድ የማድረጊያው ትልቁ መንገድ ለሆነ አላማ እንደተፈጠረን አንደርስታንድ ማድረግ ነው ምን የሚለው ቀስ ብሎ ይደርሳል ለምን ተፈጠረ ምንድነው ያቺ አላማ ምትለው ሳሚ ደርሰህበታል አጨብጣዋል በፍጹም ቀርቦ ግን ያየኸው ነው አው እኔ ከጻነት ጀምሮ ለሆነ አላማ እንደተፈጠርኩ አስብ ነበር በቃ ሆነ አላማ የሆነ ሲጫፍን የሚታዩ የሆኑ ነገሮች ነበሩ ሁሉ ነገር ሆናል አልሆንኩም ግን የሆነ የተስተካከለ ቅርጽ ያዘ የመጣ ነገር አለ አሁንም ብለሪ የሆኑ የማይታዩ ገና እርምጃም ይጠይቁኝ ግዛቶች አሉ ግን እዚህ እንደደረስክ የመጀመሪያው በቃ ለሆነ ነገር ተፈጠረ ያለው ከዛ የሆነ ነገር እና ያለ እንሞክራል አልሆነም ኦኬ ነገር ካይጋ ፊት ያደርገ ሳይምባችን ሁሉ ጊዜ ሰርች ያደርጋል ሁሉ ጊዜ ይፈልጋል የሆነ ጊዜ ማግኘታችን አይቀር ግን ሁሉ ነገር የሚጀምረው ለሆነ ነገር ተፈጠረ ያለው ከሚል ሜንታሊቲ ነው በቃ የሆነ ነገር አለ ያቺን ነገር ዲስከቨር ማድረግ ትልቁ ነገር እና አንድ መጽሐፍ ሳነብ በጣም ሁሉ ልቤ ላይ ይቀርልኝ ነገር አለ ዶክተር ማይስ ምኑሮ ታቃለሽ በያስባሉ the principle and the power of vision ኔ ለሁሉም ሰው መጋብዘው
መጽሐፍ ነው። በጣም አሪፍ መጽሐፍ ነው አንብቡት። እና እዛ መጽሐፍ ላይ ምን ይላል መሰለሽ? ድሪም ልክ እንደ ግሊምስ ነው። እንግሊዝኛው በትክክል ጠርቼው ይሆን አላውቅም። እና ምን ማለት ነው? ለምሳሌ ከሆነ ቦታ ሆነሽ ወደ አስፓልት ስትመለከች የሚያልፉ መኪናዎች አሉ አይደለ? የሚያልፉ መኪናዎች አሉ። መኪናው ውስጥ ሹፌር አለ። ከሩቅ ሆነሽ ሹፌር እንዳለ ብቻ ነው የምታውቂው። የሆነ ሰው መኪና ውስጥ እንዳለ ታውቂያለሽ፣ ግን ወንድ ይሁን ሴት ይሁን ካለሽበት ርቀት አይታይሽም። ከዛ ነው ኦኬ ትሄጃለሽ። ስትጠጊ ደግሞ ሌላ የሚያልፈው መኪና፣ የመጀመሪያው ሰው ያለው መኪና አልፏል። ስትጠጊ ደግሞ የሚመጣው መኪና ወንድ ይሁን ሴት ይሁን ምን አይነት ጾታ እንዳለው አትሊስት ታውቂያለሽ። ከዛ ደግሞ ስትጠጊ የሚያልፈው መኪና ቀይ ሰው ይሁን ጥቁር ሰው ይሁን ትለይበታለች። ከዛን እየቀረብሽ ስትመጪ መኪናውን በፍጥነት አይሄድም ይቆማል እንጂ ሰው ላይ ጥርት ብሎ ታየዋለች። እና ህልም ወይም ደግሞ አላማ ራእይ ልክ እንደዛ ነው አይደለ? በቃ የሆነ ነገር ታያለሽ፣ አይንሽን ከፍተሽ ብቻ ማየት ነው። የሆነ ነገር አለ ብለሽ ታያለሽ። ከዛ በኋላ የመጀመሪያው ጊዜ በጣም ከሩቅ ነው የሚታየሽ፣ በጣም ብለር ነው፣ ብዙ ነገር ነው ያለው አይደለ? ልክ ወጣ ይሄ ፍንዳታ የሚባል ከህፃንነት እያደገን ስንመጣ ፍንዳታ ይባላል። ፍንዳታነት ማለት ነው ይዘው ወይ ሱሪ ዝቅ አድርጎ መሄድ፣ የሆነ ፍሪክ መሆኑና በእኛ ጊዜ ፋሽኑ ሱሪ ዝቅ አድርጎ መሄድ ስለነበረ ነው። እና ደግሞ አላረጀውም በእኛ ጊዜ ስለ27 የእኛ 15 ዓመት ማለት ነው የዛሬ 10 ዓመት ርሰንት ነ እና እንደዛ መሆን የሆነ ፋሽን መከተል ምናምን አረ ፍንዳታነት ማለት የሀሳብ መፈንዳት ነው። ሀሳብሽ ሁሉም ቦታ መሆን ይችላል። ቁማርተኛ ከሆንሽ አደገኛ ቁማርተኛ የምትሆኝበት ታይም ነው። ቸካይ ሰው ከሆንሽ በጣም አደገኛ አንባቢ የምትሆኝበት ታይም ነው። የሆነ ሀቢት ለሰላሳ ለአርባ ዓመት ይዘሽ የምትቀጥየውን ነገር ይዘሽ የምትወጭበት እድሜ ነው አላረላል። እና የሰው ልጅ ራዕይ ከዛ ጊዜ ነው እያደገ የሚመጣው። እና ከዛ ጊዜ ጀምሮ በቃ የሆነ ነገር ይታየናል። ከሆነ ጊዜ በኋላ ህይወት እየኮረኮረች አይ በቃ አይነህን ጨፍን። ብዙ ሰው እዛ ውስጥ ነው የሚገባው አለ አይደለም። ከሆነ ጊዜ በኋላ ስንሄድ ኦኬ ይሄ ቀላል አይደለም፣ ወደዚህ ይሄ ቀላል አይደለም፣ ወደዚህ ይሄ ቀላል አይደለም። እነዛ ሁሉ ህመሞች የልጅነታችንን ልብ ያሳጥሩ ነው። የሆነ ጊዜ የሆነ ሲስተም ውስጥ ገብተን በቃ ኖርማል ኑሮ ስንኖር፣ ኖርማል ኑሮ መኖር በጣም ጸዴ ነገር ነው። ባይ ዘ ወይ ኖርማል ኑሮ መኖር ማለት ሀብታም መሆን ምናምን ምናምን ማለት አይደለም። ግን የሆነ የመጣንበትን አላማ ሰርቭ አድርጎ ከማለፍ አንጻር እንጂ አላማ ያገኘ ሰው ማለት መኪና የሚነዳ ትልቅ ቤት ያለው ፌመስ ምናምን ማለት አይደለም። አላማውን የተረዳ ማለት አስተማሪ መሆን ይችላል። ኢትዮጵያ ውስጥ በጣም ትልቁ በትንሹ ደሞዝ የሚከፈለው የሚባለው አስተማሪ ነው። አስተማሪ ሊሆን ይችላል። ገባሽ? ከገንዘብ ያለፈ የውስጣዊ ደስታን የሚያገኙ ሰዎች ሊኖሩ ይችላሉ። ግን በዛ ውስጥ ትልቅ ገንዘብ ባይኖረውም ግን ሰውየው የመጣለትን አላማ አሳክቶ ሊያልፍ ይችላል። ማን ያውቃል? እሱ የሚያስተምረው አስተማሪ የወደፊት የሀገር መሪ ሊሆን ይችላል፣ ትልቅ ሳይንቲስት ሊሆን ይችላል። ገባሻ? በሁሉም ቦታ አላማ አለ። ግን አላማ ማለት አሁን ሶሻል ሚዲያ ላይ እንደምናየው ሰክሰስፉል የሚባለው በገንዘብ ሰክሰስፉል መሆን ብቻ አይደለም። ልባችን የተጠራብለትን ነገር ልባችን የሚጮህለትን ነገር የሚያየውን ነገር ማሳካትና እድሜ ልካችንን ደግሞ የዛን ደስታ ፍሬ መብላት ማለት ነው። እና አላማን ማግኘት እንዳልኩሽ የሚጀምረው አላማን በሎን አላማ እንደተፈጠረ ከማወቅ ነው። ከዛ በኋላ አይናችን ገልጠን ስንከተለው ክሊር እየሆንን ሊመጠን ደግሞ ከዚህ የተሻለ ደግሞ ኤክስፒሪየንስ ሲኖረኝ ሌላ ጊዜ ነግራቸዋለሁ። እስከዚህ አሁን የገባኝ ነው። ልክ ነህ። ማለት የተፈጠርክበትን አላማ ቀጥታ ሂደህ የምታገኘው ነገር አይደለም፣ ዝግጁነትም ይጠይቃል። አንዳንድ ጊዜ የተፈጠርንበትን አላማ እንደዚህ ነው ተብሎ የሆነ ሳለ ቢነገረን የምንሸሸው ነገር ነው። ጭራሽ ማናስበው፣ ማንፈልገው፣ ማንወደው ነገር ሊሆን ይችላል። ግን ትሩ ፕሮሰስ ያንን ነገር እየተሰራን እየወደድ ነው እያወቅ ነው እንሄዳለን። እኔ እስከ ሀይ ስኩል ድረስ አካባቢ ሌላ መሆን የምፈልገው ነገር ነበረ፣ ተሰጥቼ የምሰራለት ምናምን ምናምን ነገር እና እግዚአብሔር ሰራኝና ልክ ይሄኛውን ነገር አክሰፕት ማድረግ የምችልበት አቅም ላይ ስደርስ አሁን ወደምፈልገው እየሰራሁበት ወዳለሁት ነገር ሺፍት እንዳደርግ አደረገኝና ጊዜም ይፈልጋል። ከዛ ውጭ ግን ሁሌም የተፈጠርክበትን አላማ እስከምታውቀው ያለውን ጊዜ በዲሲፕሊን መሄድ፣ እየሰራህ ያለው ነገር ላይ ዲሲፕሊንድ መሆን፣ ነገሮችን መማር፣ ከዛ ማግኘት የምትችለውን የትኛውንም እውቀት ለማግኘት ራስህን ዝግጁ ማድረግ። ምክንያቱም ከዛ ውስጥ የወሰድካቸው ነገሮች ከሰው ጋር ኮሚኒኬት ማድረግ ብዙ ነገሮች ሊኖሩ ይችላሉ እና እነሱ ልክ የተፈጠርክበት አላማ ላይ ስትደርስ ያንን ስታውቀው
በጣም የሚረዱክ ነገሮች ናቸውና ዲሲፕሊን ሁሊንግ የሰው ልጅ ላይ ሊኖር የሚገባ ነገር ነው ብዬ አስባለሁኝ። ሐሳብህ ላይ ለመጨመር ያህል ማለት ነው። ሶ በዛሬው ኤፒሶዳችን ይሄን ያህል ስላንተ አንዳንድ የምርም ሳውን እንደ ግል ሊረዳ የሚችሉ ጥያቄዎችን አንስተን ተወያይተናል። እንግዲህ ከአራት ወር በኋላ ተመልሰን ይሄን የመሰለ ቆይታ አድርገናል። ኢንተርቪው ስላደረኩክ ደስ ብሎኛል። በራስህ ቤት ብዙ እነሱም በጣም ብዙ ነገር ከዚህ እንደተማሩ ተስፋ አደርጋለሁኝ እና ከዚህ ቀጥሎ ደግሞ በሚኖረው ኤፒሶዳችን ስለ ፍቅር ግንኙነት በደንብ የምትጠየቅበት ሀሳብ ነው። ስለሱ በደንብ እናወራለን። እንገናኛለን። ከዛ በፊት ግን 100,000 ኦልሞስት ፎር ሹር ይሄን ቪዲዮ ስንለቀው 100,000 ይገባል። ግን ከዛ ደግሞ አብረን ሰለብሬት እናደርጋለን። ብዙዎቻችሁ ሰብስክራይብ ሳታደርጉ ስለምትመለከቱ ሰብስክራይብ እያደረጋችሁ ተመልከቱ። እንዲሁም ይህንን ቪዲዮ ላይክ ማድረግ እንዳትረሱ፣ ለእኛ ይጠቅመናል። እናንተ እስከዚህ ድረስ ካያችሁት ወዳችሁታል ማለት ነው። ሌላ ሰው ደግሞ እንዲደርስ ይህንን እንድታደርጉልን እንጠይቃችኋለን። ወዳችኋለሁ። በተጨማሪ አይ ሆፕ እንግዲህ እስካሁን የነበረን ቆይታ በደንብ ኢንጆይ እንዳደረጋችሁት ከዚህ በኋላም ብዙ ከሳንቺ ጋር የሚኖረን ቆይታ ይኖራል እና ኢንስታግራም ሊንካችንን ከስር ስለምናስቀምጥላችሁ እዛ ላይ ገብታችሁ እዚህ ፖድካስት ላይ እንድንመልስላችሁ የምትፈልጉትን ጥያቄ በሙሉ አስቀምጡልን። አያምሩ? የምሬን እኮ ነው። እኔ በጣም አይን አዋጅ ሆኖብኝ ነበር የወሰድኳቸው እና ሌሎችም በጣም የሚያማምሩ እቃዎች አሏቸው። እዚህ ጋር የምታዩት በጣም የሚያምር ምንጣፍ፣ እንደዚህ የምታያቸው ላይቶች፣ ይሄ በቃ ይሄ በጣም ያበደ። እንደነዚህ አይነት እንደዚህ በጣም የሚያማምሩ ትራሶች፣ እንደዚህ የሚያማምሩ የሶፋ ልብሶች፣ ሲበርዳችሁ የምታደርጓቸው ልብሶች ከአንድ ቦታ ነው የወሰድነው። ስልክ ከስር እናስቀምጥላችኋለን። ሰሚት ፍየል ቤት ወደ 20 ሜትር አካባቢ ታገኙታላችሁ። ግሬስ የቤትና የስጦታ እቃዎች መሸጫ ትባላለች። ሄዳችሁ ቼክ አድርጓት ወይም ደግሞ ደውሉላት። በጣም ጸዴ ሰው ነች። ሌላ ስፖንሰራችን ደግሞ የለበስናቸው የአሜሪካ ብራንድ ነው። በቅርቡ ኢትዮጵያ የጀመሩት በጣም ነው ደስ የሚለው። ጨርቁን ስትነኩት ነው የምታውቁት፣ እና ደግሞ ስትለብሱት በጣም ነው ደስ የሚለው። እሷ ላይ ደግሞ በጣም አምሮባታል። እና እነዚህ ልብሶች ወስዳችሁ ሞክሯቸው። አድራሻቸው ከስር እናስቀምጥላችኋለን። ዌብሳይት አላቸው፣ ማዘዝ ትችላላችሁ። ስለጀመሩ ማለት ነው። ካልወደዳችሁ ደውላችሁ ለኔ ኮምፕሌን ማድረግ ትችላላችሁ። እዛው ላይ ስልክ ታገኛላችሁ፣ ሪፈንድ የሚደረግላችሁ ይሆናል። በጣም እኔ ተመችቶኛል። ለእንቅስቃሴ ደስ የሚል ቆንጆ ልብስ ነው ያላቸው። ቼክ አድርጓቸው። ከስር ኢንስታግራማቸውና ዌብሳይታቸውን እናስቀምጣለን።